ሰላም ሰላም፣ እንደምን አላችሁ? ይህ ዘጠነኛ ክፍል ባዮሎጂ ዩኒት 6 which about ኢኮሎጂ የሚለው ዩኒታችን ነው። በዚህ ቪዲዮ የዚህን ዩኒት 3ኛ ክፍል እናያለን። በፓርት 1 እና በፓርት 2 እንግዲህ ስለ ኢኮሎጂ ዲፊኒሽን፣ ከዛ በተጨማሪ ስለ ኢኮሲስተም ምን እንደሆነ የተለያዩ ሌቭሎችንም አይተናል። ያ ማለት ኢንዲቪዥዋል አለ፣ ከኢንዲቪዥዋል which is population፣ ከፖፕሌሽን ኮሚኒቲ፣ ከኮሚኒቲ ኢኮሲስተም አለ፣ ከኢኮሲስተም ደግሞ ባዮም። ስለዚህ ባዮም የሚለው ጋር ነው ያለ ነው። ባዮም ከሚለውም ቱንድራ ባዮም ላይ እንገኛለን ማለት ነው። ቱንድራ ባዮም ላይ ስለዚህ በዛሬው ዕለት ሶስተኛውን ክፍል ቱንድራ ከሚለው ጀምረን የምንመማር ይሆናል ማለት ነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። አብራችሁ ይቆዩ። መልካም ቆይታ። ኦኬ፣ መልካም። ስለዚህ ቱንድራ ምን ማለት ነው? ወይም ቱንድራ የትኛውን ሪጅን ይይዛል፣ የቱንድራ ቴምፕሬቸሩ ምን ያክል ነው፣ መገለጫዎቹ ምንም ናቸው ምናምን የሚለውን ነገር ስናይ ካቨር ኤክስፓንሲቭ ኤሪያ ኦፍ ዘ አርክቲክ ካውንቲንግ ቱ 20% ኦፍ ዘ ርዝስ ላንድ ሰርፌስ። ስፔሻሊ ይሄ ቦታ የሚገኘው አርክቲክ የሚባለው ወይም ይሄ ወደ ዋልታዎች ጠጋ ብሎ የሚገኝ ነው፣ የመሬትን 20% ያክል ይሸፍናል። የመሬትን 20% ያክል ይሸፍናል። ማን ቱንድራ የምንለው ማለት ነው። ዘ ፕሪሲፒቴሽን አቨሬጅ ፍሮም 20 ቱ 60 ሴንቲሜትር አንዋሊ ኢን አርክቲክ ቱንድራ በት ሜይ ኤክሲድ 100 ሴንቲሜትር ኢን አልፒን ቱንድራ። አርክቲክ የሚባለው ኤሪያ አካባቢ ላይ ያለው የዝናብ መጠኑ ወይም በአጭሩ ፕሪሲፒቴሽን የምንለው ፕሪሲፒቴሽን ኖርማሊ እዚህ ጋር ዝናብ ብቻ ማለታችን አይደለም፣ በረዶንም ይጨምራል። ስለዚህ ከ20 እስከ 60 ሴንቲሜትር ያክል ሲሆን ወደ አልፒን ቱንድራ ላይ ስንመጣ ደግሞ ከ100 ሴንቲሜትር ሊበልጥ ይችላል ማለት ነው። የዝናብ መጠኑ ወይም ከሰማይ ላይ የሚወርድ ውሃማ የሆነ ነገር ማለት ነው። ፕሪሲፒቴሽን ስንል እሱን ነው። ቢኮዝ ምን ምን ይዟል ብያቸዋለሁ። ሬንፋል ይዟል፣ ስኖ ይዟል። እነዚህ ነገሮች ፕሪሲፒቴሽን ይባላሉ ማለት ነው። ዊንተርስ አር ኮልድ with averages in some area below negative 30 degree centigrade while summer temperature generally average less than 10 degree centigrade. በዊንተር እንግዲህ ኮልድ ነው ወይም ቀዝቃዛማ ነው። ቴምፕሬቸሩም በአቬሬጅ እስከ ኔጌቲቭ 30 ዲግሪ ሴንቲግሬድ ይደርሳል። ሰመር የምንለው ሲዝን ደግሞ ቴምፕሬቸሩ ከፍ ያለ ነው which is about 10 ዲግሪ ሴንቲግሬድ ድረስ ይደርሳል ማለት ነው። And again, high winds and low temperature produce similar plant community called alpine tundra on very high mountain tops at all latitude, including the tropics ይላል። እዚህ አካባቢ ላይ እንግዲህ ያለው ከባድ የሚባል ንፋስ እና ዝቅተኛ የሆነ ቴምፕሬቸር ተመሳሳይ የሆኑ ፕላንቶች እንዲፈጠሩ ወይም እንዲበቅሉ አድርጓል። እነዚህ ምን ይባላሉ? አልፒን ቱንድራ ተብለው ይጠራሉ ማለት ነው። ዲ አልፒን ቱንድራ ኦኬ። እና ብዙ ጊዜ የሚበቅሉትም እንግዲህ ማውንቴን ቶፕስ ወይም ተራራማ አካባቢዎች ላይ እንደሆነ ይገልጽልናል ማለት ነው። ዘ ቬጀቴሽን ኦፍ ቱንድራ ኢዝ ሞስትሊ ሃርቢኬስ ኮንሲስቲንግ ኦፍ ሚክስቸር ኦፍ ሞሰስ ግራስስ ኤንድ ፈርብስ አሎንግ ዊዝ ሰም ድዋርፍ ሸርፕስ ኤንድ ትሪስ ኤንድ ሊችንስ። እንግዲህ እዚህ ጋር የሚበቅሉትን እጽዋቶች ስናይ ሞስት ኦፍ ዘ ታይም በጣም ትንንሽ የሚባሉ እጽዋቶች ናቸው። እንደ ሞሰስ፣ ግራስ፣ ፎርብስ፣ ሸርፕ፣ ሊችን ምናምን የሚባሉት ፕላንቶች ናቸው የሚበቅሉት። ሞሰስ የምንለው ጀስት ይሄ ሆነ ድንጋይ ሸበቶ የለም ድንጋይ ላይ የሚበቅል ትንንሽዬ ቅጠሎች አሉት። ኖርማሊ ትሩ የሆነ ግንድ ቅጠል ምናምን የለው። ምናልባት ስለዚህ ቶፒክ ከዚህ ቀደም ዲቴል ስላልተማራችሁ ነው እንጂ እንደ ሞሰስ ፈርን ምናምን የሚባሉ ተክሎች አሉ። ኦኬ፣ ከኖርማል ፕላንት አነስ ያሉ ወይም ምድር የሚባለው ትክክለኛ የሆነ ቅጠል፣ ግንድ እና ስር የሌላቸው ግን መሳይ ነገር ያላቸው ማለት ነው። ሞሰስ የሚባሉት እንደዚህ አይነት ናቸው። ከዛ በተጨማሪ ግራስም አለ እና ድዋርፍ ሸርፕ ወይም አጫጭር ዛፎች ወይም ቁጥቋጦዎች ነገሮች ማለት ነው። እንዲሁም ሊችን እዚህ ጋር ሊችንም በሉት ሞሰስም የድንጋይ ላይ ሸበቶ ነው። የድንጋይ ላይ ሸበቶ ማለት አንዳንድ አለት ላይ የሚበቅል አለ የሆነ እጽዋት የመሰለ ሞሰስም በሉት ሊችን ማለት ነው። እንጨት ላይም ሊሆን ይችላል
ድንጋይ ላይም ሊሆን ይችላል። ስለዚህ እንደዚህ አይነት ቪጅቴሽን ካቨር ነው ያለው ይሄ ኤሪያ ለማለት ያክል ነው። ኤ ፐርማነንትሊ ፍሮዝን ላየርስ ኦፍ ደ ሶይል ኮልድ ፐርፎርመስት አሚን ፐርማፍሮስት ፐርማፍሮስት ሪስትሪክት ደ ግሮዝ ኦፍ ፕላንት ሩትስ። ይሄ የሆነበት ምክንያት እንግዲህ እዚህ ጋር አጫጭር የሆኑ ፕላንቶች የበቀሉበት ምክንያት እዚህ ኤሪያ ላይ ወይም ቱንድራ የሚባለው ኤሪያ ላይ አጫጭር የሆኑ ፕላንቶች የሚበቅሉበት ምክንያት ፐርማነንትሊ ፍሮዝን ላየር ኦፍ ደ ሶይል ነው ሪዝኑ። ይሄ ምን ይባላል? ፐርማፍሮስት ተብሎ ይጠራል። ይሄ ምንን ሪስትሪክት ያደርጋል ወይም ምንን ይከለክላል? ፕላንቶች ረጃጅም የሆነ ስር እንዳይኖራቸው ያደርጋል ማለት ነው። ኤንድ ላርጅ ግራዚንግ መስክ ኦክሰን አር ሪዚደንት ዋይል ካርቦዋ ኤንድ ሪንደሪስ አር ማይግራቶሪ ፕሪዲያተርስ ኢንክሉድ ቢየር ወልፍስ ኤንድ ፎክስስ። እዚህ እንግዲህ እዚህ አካባቢ ላይ ያሉ የእንስሳቶች አይነት ነው እዚህ የተዘረዘረው ደግሞ ማለት እንደ ቢየር፣ እንደ ወልፍ፣ እንደ ፎክስ ቱንድራ አካባቢ የሚገኙ እንስሳቶች ናቸው። ማኒ በርድ ስፒሽስ ማይግሬት ቱ ደ ቱንድራ ፎር ሰመር ኔስቲንግ ይነው። እንግዲህ እዚህ ላይ የሰመሩ እና የዊንተሩ የአየር ሁኔታ ቴምፕሬቸሩ ምናምን የተለያየ ስለሆነ ምቹ ባልሆነበት ታይም ማይግሬት ያደርጋሉ ወይም ይሰደዳሉ ማለት ነው። ዴ ሜጀር ኢምፓክት ኦር ዴ ሜጀር ሂውማን ኢምፓክትስ አር ሚኔራልስ ኤንድ ኦይል ኤክስትራክሽን። ሰዎች ደግሞ እዚህ አካባቢ ላይ ሚኔራል እና ኦይልን ኤክስትራክት ለማድረግ ስለሚመጡ እዚህ አካባቢ ያለውን ዋይልድ ላይፍ አፌክት ያደርጉታል ማለት ነው፣ ወይም ተጽዕኖ ይፈጥሩበታል። እንስሳቶች ሊሰደዱ ይችላሉ፣ እጽዋቶች ደግሞ ሊጠፉ ይችላሉ ማለት ነው። እንደምታዩት እንግዲህ ይሄ ኤሪያ ደ ቱንድራ ባዮ የሚባለው ነው። እጽዋቶችን ያቸው ሞሰስ የሚባለው ፈርን የሚባለው ወይም ይሄ ድንጋይ ላይ የሚበቅል አይነት እጽዋት ነው እዚህ ጋር እንደምታዩት። አብዛኛው ደግሞ በበረዶ የተሸፈነ ነው እንደምታዩት። ሰው እዚህ አካባቢ ላይ ያለው የእጽዋት ሽፋን ይህን ይመስለው። እንስሳቶች ደግሞ ምን ምን ናቸው ያሉት? እንደ ፎክስ፣ እንደ ቢር፣ ወልፍ ምናምን ወይም ምረው የሚባለው ቀበሮዎች አሉ፣ ወይም ደግሞ ቢር የሚባል አለ። ቢር ድብ የሚባልም ሰምታችሁ ታው ድብ የሚባል ነገር፣ ወልፍ የምንላቸው እንደ ተኩላ ምናምን የሚባሉ ነገሮች እዚህ ጋር ይኖራሉ ማለት ነው። ምኖችን ለማደን ነው የሚኖሩት ካል እዚህ ጋር የተዘረዘሩ ሌሎች መስክ ኦክስን የሚባል አለ፣ ካርቦዋ የሚባል አለ፣ ራይንዲር የሚባሉ አሉ። እነዚህን በማደን ቢር ወይም ወልፍ ወይም ፎክሶች ይኖራሉ፣ እነዚህን በመመገብ ማለት ነው። ስለዚህ ጋይስ አንድ ትረዱኝ የሚገባ ነገር እዚህ አካባቢ ላይ ያለው ቶፒክ በጣም ቦሪንግ ነው የሆነ ዳት ማች ኢምፖርታንት ነው ልንለው የማንችል በጣም ውስብስብ የሆነ ነገር ነው ማለትም ይቻላል። ኦኬ፣ ግን ያው መማር ስላለባችሁ ሁሉንም ለመሸፈን እንሞክራለን። ቀጥሎ እንግዲህ አኳቲክ ባዮ ምንስ ነው? እስካሁን ድረስ ስናየው የነበረው እንግዲህ ተርስተሪያል ነው። ተርስተሪያል ወይም የየብስን ባዮምስ ነበር ስናይ የነበረ። አሁን ደግሞ አኳቲክ ወይም የውሃ ባዮም ማለት ነው። ባዮም እንግዲህ ምንድን ነው? የተለያዩ ኢኮሲስተሞች ስብስብ ነው ባዮምን ሊፈጥርልን የሚችል ማለት ነው። አኳቲክ ባዮምስ ዊች ኦኩፓይ ራፍሊ 75% ኦፍ ዘ ኤርዝ ሰርፌስ አር ዲተርማይንድ ባይ ዘር ሳሊኒቲ ኤንድ አደር ፊዚካል ፋክተርስ። አኳቲክ የምንለው እንግዲህ 75% የሚደርሰውን የመሬትን ክፍል የሚሸፍን ነው። ይህ የሆነበት ምክንያት ምንድን ነው? እንግዲህ የመሬት ሁለት ሶስተኛ አንድ ሶስተኛው የብስ ነው። ሁለት ሶስተኛ የሚሆነው ደግሞ ውሃማ ነው። ስለዚህ ስለ ውሃማው ነው እያወራን ያለ ነው። ያ ማለት 75% የሚሆነው which is what you call it aquatic ወይም ውሃማ ነው። ቀሪው 25% ነው ተርስተሪያል የምንለው ማለት ነው። ፍሬሽ ዋተር ባዮምስ ዛት ኢንክሉድ ሌክ stream and river and wetland typically have a salt concentrations of less than 1%. ፍሬሽ ዋተር የምንለው እንግዲህ ከጨው ነፃ የወጣ ወይም ነፃ የሆነ ጨው የሌለው ማለት ነው። እንደ ሐይቅ፣ ምንጭ፣ ወንዝ
እንዲሁም የነ ዌትላንድ ወይም የረግረጋማ ቦታ ምናምን ነገር ምንለው እሱ ከአንድ ፐርሰንት በታች ነው የጨው መጠኑ። The salt concentrations of the marine biomes includes ocean, intertidal zone, and coral reef are generally around 3%. ኦኬ ለውቅያኖስ ሲ ምንለው ባህር ምናምን እንግዲህ ጨዋማ ናቸው ከ3% በላይ እና እዛ አካባቢ ላይ ያክል ይሸፍናሉ። ኦልሞስት 3% የሚያክል የጨው መጠን አለው ማለት ነው። ጨውም እኛ ሰዎች የምንመገበው ጨውም ሊሆን ይችላል የምናገኘውም ከዚህ አይነት ውሃማ አካል ነው ማለት ነው። ወይም ከተለያዩ ሀይቆች ሶሪ ሀይቅ ሳይሆን ባህር እንዲሁም ደግሞ ከውቅያኖስ ተጠልፎ የሆነ ቦታ ላይ እንዲፈስ ይደረግና ከዛ ውሃው እንዲተን ይደረጋል። ውሃው ከተነነ በኋላ ጨው ብቻውን ይቀራል። ከዛ ጨውን ወደ ተለያዩ ጥቅሞች መቀየር ይቻላል ማለት ነው። ያ ማለት መሰላችሁ ለምሳሌ ቀለል ባለ ቋንቋ ለምሳሌ የውሃ ሙሙት ያለበት ወይም ሳልት ሶሉሽን በሆነ ዕቃ ነገር አድርጋችሁ ፀሐይ ላይ ብታስቀምጡት ውሃው ተንኖ ያልቅና መጨረሻ ላይ የምታገኙት ጨውን ነው። ጨው ብቻውን ይቀራል። ላይክ ዳት ውቅያኖስ ላይ ያለውን ውሃ ጠልፈን የሆነ ቦታ ላይ አቁረን እንዲተን ብናደርገው፣ ባህር ላይ ያለንም ውሃ እንደዛ ብናደርገው መጨረሻ ከተነነ በኋላ እስር ላይ የሚቀረው ጨው ነው ማለት ነው። እሱን ነገር እግረ መንገዳችሁን እንድታውቁ ነው። ከዛ ታኳቲክ ባዮም እንግዲህ የመጀመሪያው ሌክ ነው። ሌክ ስታንዲንግ ቦዲ ኦፍ ዋተር ሬንጅ ፍሮም ኤ ፖንድ ኤ ፊው ስኩዌር ሜትር ኢን ኤሪያ to lakes covering thousands of square kilometers. The salinity, oxygen concentration, and nutrient content differ greatly among lakes and can vary with season. ሌክ የሚባለው እንግዲህ ከፍሬሽ ዋተር ውስጥ የምንመድበው ነው። ብዙ ስኩዌር ሜትሮችን ይሸፍናል። ሞስት ኦፍ ዘ ታይም እንግዲህ በሆነ ነገር የተከበበ የማይንቀሳቀስ ውሃ ነው ይሄ ሌክ የሚባለው ወይም ሀይቅ የምንለው ማለት ነው። ሳሊኒቲ ኮንሰንትሬሽኑ በጣም ሎ ነው፣ ዝቅተኛ ነው። ከዛ በተጨማሪ ደግሞ ከወቅት ወቅትም ይለያያል። በውስጡ ያለው ሳሊኒቲ፣ ኦክሲጅን ኮንሰንትሬሽን፣ ኒውትራን ካንተንት ምናምን ምንለው ከጊዜ ጊዜ ወይም ከወቅት ወቅት ይለያያል ማለት ነው። ይህ ሌክ ሩትድ ኤንድ ፍሎቲንግ አኳቲክ ፕላንትስ ኢን ሌክ ሊቭስ ክሎዝስ ቱ ሾር Here, a slight penetration all the way to the lake bottom. Aquatic plants and algae that attach to the bottoms are the primary producer. እዚህ ጋር እንግዲህ rooted and floating aquatic plants ስንል rooted ማለት በጣም ስራቸው ረጅም የሆነ ሊሆን ይችላል ወይም ደግሞ ፍሎት የሚያደርጉ በላይ የሆነ ተንካፈው የሚበቅሉ አሉ ሌክ ላይ ሀይቅ ላይ ምናምን ማለት ነው። ሞስት ኦፍ ዘ ታይም ለምሳሌ ቄጤማ የሚባል ነገር ካውቃችሁ እንደዚህ ሌክ አካባቢ ላይ ነው የሚበቅለው። እነዚህ ነገሮች እንግዲህ የሚበቅሉት አት ዘ ሴንተር ኦፍ ዘ ሌክ ሳይሆን ዳሩ ላይ ወይም ሾር የሚባለው ላይ ነው፣ ዳር አካባቢ ላይ ነው ወይም ወደ ዳር ጠጋ ብለው ነው የሚበቅሉት ማለት ነው። ከዛ በተጨማሪ ደግሞ ሰንላይት ፐነትሬሽኑ አለ። The sunlight penetrates all the way to the lake bottom ይላል። ያ ማለት የሀይቁ ስር ድረስ ውሃ ማነው ፀሐይ ብርሃን የማግኘት እድል አለው። ቢኮዝ በጣም ኩልል ያለ ውሃ ስለሆነ ሀይቅ ላይ ያለው so at the bottom of the lake ድረስ የፀሐይ ብርሃን ይሄዳል ማለት ነው። ስለዚህ አኳቲክ ፕላንቶች እና ወይም ውሃ ውስጥ የሚበቅሉ እጽዋቶች እና አልጊዎች ፕራይመሪ ፕሮዲውሰር ናቸው፣ ወይም አኳቲክ ላይ ላለው ሊቪንግ ኦርጋኒዝም የመጀመሪያ ምግብ አዘጋጆች ናቸው ማለት ነው። አልሶ አ ቫሪቲ ኦፍ ፋይቶፕላንክተን ኢንክሉዲንግ ሳይኖ ባክቴሪያ ኤንድ ዙ ፕላንክተን ሊቪንግ ኢን ደ ኦፕን ዋተር ዙ ኦፍ ደ ሌክ። ዙ ፕላንክተን የምንለው እንግዲህ አኒማልሶችን ነው፣ ወይም ውሃ ውስጥ የሚኖሩ እንስሳቶችን ማለት ነው። ፋይቶፕላንክተን የምንለው ደግሞ ውሃ ውስጥ የሚኖሩ እጽዋቶችን እንደማለት ነው። ለምሳሌ ምን ምን ይላቸዋል እጽዋቶችን? ላይክ እንደ አልጌ ሊሆን ይችላል ኦር ሌሎች አኳቲክ ፕላንቶች ዚያር ሳይድ ቱ ቢ ፋይቶፕላንክተን እንላቸዋለን።
ዙፕላንክተን የሚባሉት ደግሞ እንደ ፊሽ እና መሰል ነገሮች ማለት ነው። ስለዚህ fishes live in all zones with a sufficient oxygen. Runoff from the fertilized land and dumping of the waste leads to nutrient enrichment which can produce a large number of algae. Runoff ስንል እንግዲህ የጎርፍ ነገር ነው። ጎርፍ ከሌላ ቦታ ላይ ፈርታይል ማለት ነው። ፈርታይል የሆነ ላንድ ላይ ተነስተው የሚመጣ ከሆነ እዛ አካባቢ ብዙ ኒውትረንቶችን ይዞ ይመጣል ወደ ውሃማው ክፍል ማለት ነው። በዛ ምክንያት ብዙ አልጌዎች የመብቀል እድል ይኖራቸዋል ማለት ነው። ኦኬ። እንግዲህ ሌክ ባዮም የምንለው ይሄንን ነው። ሃይቅ ነው። ሃይቅ ላይ እንግዲህ የሚኖሩ እንደዚህ ጀስት እንደዚህ አይነት በርዶች አሉ። እነዚህ በርዶች እንግዲህ አሳዎችን በመመገብ ምናምን ነው የሚኖሩት። ከዛ ወደ ውስጥም ስንገባ የተለያዩ አልጌዎች ምናምን አሉ። ሞስት ኦፍ ዘ ታይም እንግዲህ ሾር አካባቢ ወይም ዳርቻው አካባቢ ላይ ብዙ ፕላንክተኖች ፕላንክተኖች አሉ። ዙ ፕላንክተን ኤንድ ፋይቶ ፕላንክተን ምንላቸው ማለት ነው። ሌላው ደግሞ ዌትላንድስ ነው። ዌትላንድም አሁንም የአኳቲክ ባዮም ነው። ዌትላንድ የምንለው ኢንቫይሮንመንትስ ኢን ዊች ዘ ሶይል ኢዝ አይዘር ፐርማነንትሊ ኦር ፔሪዮዲካሊ ሳቹሬትድ ዊዝ ዋተር። ዌትላንድስ አር ዲፍረንት ፍሮም ሌክ ቢኮዝ ዌትላንድስ አር ሻሎው ቦዲ ኦፍ ዋተር። ዌትላንድ የምንለው እንግዲህ ረግረጋማ ቦታ የምንለው ረግረጋማ ቦታ ማለት ነው። ፐርማነንትሊ ሊሆን ይችላል፣ በቋሚነት ሊሆን ይችላል ረግረጋማ የሆነው፣ ወይም ፔሪዮዲካሊ ሊሆን ይችላል። ፔሪዮዲካሊ ስንል ክረምት ላይ ለምሳሌ ዝናብ ስለሚበዛ አንዳንድ ቦታዎች ረግረጋማ ይሆናሉ፣ አንዳንድ ቦታዎች ደግሞ በጋም ክረምትም ረግረጋማ ሆነው ይቀጥላሉ ማለት ነው። ዘር ሰቨራል ታይፕስ ኦፍ ዌትላንድስ ኢንክሉድስ ማርሽስ፣ ስዋምፕስ፣ ቦግስ፣ መድፍላትስ ኤንድ ሳልት ማርሽ የሚባሉ የተለያዩ ዌትላንዶች አሉ ማለት ነው። ቢኮዝ ኦፍ high organic production by plants and decomposition by microbes and other organisms, both the water and the soil are periodically low in dissolved oxygen. ከዚህ ሀሳብ እንረዳው ምንድን ነው እንግዲህ because of high organic production ማለት high የሆነ organic production አለ። high የሆነ organic production አለ በምኖች ካልን በፕላንቶች እንዲሁም በdecomposition of microbes and other organisms ስንል microbes ማለት ማይክሮ ኦርጋኒዝሞች እንደማለት ነው። decompose ያደርጋሉ dead የሆነውን plant. both the water and the soil are periodic low in dissolved oxygen. dissolved የሆነ ኦክሲጅን የለውም እዚህ አካባቢ ላይ ብዙ ጊዜ። ያ ማለት ማለት መሰላችሁ ረግረጋማ ከሆነ ከላይ በእጽዋት የተሸፈነ ነው፣ ከስር አፈር አለ፣ ከአፈሩ ስር ደግሞ ውሃማ ነገር አለ። ስለዚህ ፍንፍን ያለ ነው ማለት ሶ ከስር ላይ ዲዞልቭድ የሆነ ኦክሲጅን የለም፣ ዝቅተኛ ነው እንደማለት ነው እዚህ ኤሪያ ላይ። ዌትላንድ ሃቭ ሃይ ካፓሲቲ ቱ ፊልተር ዲዞልቭድ ኒውትረንትስ ኤንድ ኬሚካል ፖሊታንትስ። ምን አለን? ዌትላንድስ ሃቭ ሃይ ካፓሲቲ ኦፍ ፊልተር ዲዞልቭድ ኒውትረንትስ ኤንድ ኬሚካል ፖሊታንት። ዌትላንድስ አር አሞንግ ደ ሞስት ፕሮዳክቲቭ ባዮምስ ኦን ኤርዝ። በጣም ፕሮዳክቲቭ የሚባለው ኤሪያ ነው ይሄ ዌትላንድ የምንለው። እንግዲህ እርጥበታማ ቦታ ነው፣ ረግረጋማ ልንለውም እንችላለን። ስለዚህ ምንድን ነው ብለናል? ሃይ የሆነ ኦርጋኒክ ፕሮዳክሽን ስላለ ፕላንቶች እንደፈለገ መብቀል ይችላሉ። ኦኬ። እርጥበታማ በዓለማችን ላይ በጣም ፕሮዳክቲቭ የሚባለው ባዮምም ነው ማለት ነው። ወይም በምድር ላይ ዘ ሞስት ፕሮዳክቲቭ ባዮም የምንለው ማለት ነው ዌትላንድ ባዮም ነው። ዊዲ ፕላንትስ ዶሚኔት ደ ቬጂቴሽንስ ኦፍ ደ ስዋምፕስ ዋይል ቦግስ አር ዶሚኔትድ ባይ ደ ስፋግነ ሞሰስ። እነዚህ እንግዲህ የቬጂቴሽን አይነቶች ወይም የእጽዋት አይነቶች ናቸው። ውዲ ፕላንት የሚባሉት ውዲ ፕላንት የት ላይ ነው የሚገኙት? ስዋምፕ የሚባለው ዌትላንድ አካባቢ ነው። ቦግስ የሚባሉት ደግሞ ዶሚኔት የሚያደርጉት ወይም ቦግ የሚባለው ዌትላንድ ደግሞ በምንድነው ዶሚኔትድ የተደረገው? ስፋጌም ሞሰስ በተባለ የቬጂቴሽን አይነት ወይም የፕላንት አይነት ነው።
And wetlands are home to the diverse community of invertebrates, birds, and many other organisms. ኢደንደሲ ለሆኑ እንስሳቶች ለዋፎች እና ሌሎች ኦርጋኒዝሞችም መኖሪያነት ያገለግላል ኤሪያ and wetlands help purify waters and reduce peak flooding ውሃን ለማጣራት ያገለግላል ዌትላንድ የሚባለው ወይም ተጣራ ውሃ እንዲገኝ የማድረግም ስራ ይሰራል ነው የሚለው drainage and i mean draining and filling have this destroyed up to 90% of the wetlands in Europe. ባጭሩ እዚህ ጋር ይሄ ይሄን ኤሪያውት ዌትላንድ ምን ነው? ዌትላንድ ማለት እንግዲህ ረግረጋማ ቦታ ያልኳችሁ ጀስት ዩት አሁን ይሄ ውሃ ውሃ ነው። ይሄ ሳር የመሰለው ላይ ብትቆሙ ወደ ውስጥ ውሃ ነው ማለት ነው። ሳሩ ከላይ ነው ያለው። ከዛ ወደዚህ ደግሞ ትልቅ ዛፎች ያሉበት አካባቢ ጀስት እንደ የብስ ወይም ደረቃማ ቦታ ማለት ወደዚህ ደግሞ ስትሄዱ ውሃ ታገኛላችሁ። ስለዚህ ውሃም የብሱም ተደባልቆ የሚገኝበት ቦታ that is called wetland የምንለው እሱን ነው wetland። ሌላኛው aquatic biome የምንለው ደግሞ stream and river ነው። streams and rivers the most prominent physical characteristics of streams and rivers is the speed and volume of their flow. ከሌሎች ውሃ ማካራት እንግዲህ ስትሪምን እና ሪቨርን የሚለየው ፊዚካል ካራክተሩ ምንድነው? እንቅስቃሴ ላይ ነው። እንቅስቃሴ ላይ ነው ማለት በመፍሰስ ላይ ነው ማለት ነው። ስትሪም ወይም ምንጭ ምንለው ሲፈስ እናያለን። ከመሬት ላይ እየወጣ ይፈሳል። ሪቨርም ጀስት ከከፍተኛ ቦታ ወደ ዝቅተኛ ቦታ ይፈሳል ማለት ነው። የተለያዩ ስትሪሞች በአንድ ላይ ተሰባስበው ነው ወንዝን ወይም ሪቨርን ፎርም ማድረግ የሚችሉት። ይሄ ለየት የሚያደርገው ባህሪው ነው። ሄድ ዋተር ስትሪምስ አር ጀነራሊ ኮልድ ክሊን ስዊፍት ኤንድ ቱርቡላንት። ኦኬ የስትሪም ካራክተሪስቲክ የምንጭ ምንድነው? ውሃው ቀዝቃዛማ ነው። ክሊር የሆነ ውሃ ነው። ስዊፍት እና ቱርቡላንት ነው ይለዋል። ሞስት ኦፍ ዘ ታይም እንደውም ከስትሪም ውሃን በመጠቀም የተለያዩ ድሪንኮች ይሰራሉ። ሶፍት ድሪንክ ሊሆን ይችላል ኦር ቢር ሊሆን ይችላል። ዴን ከንጹህ የምንጭ ውሃ የተዘጋጀ ብለው የሃይላንድ ውሃ ከሆነ ሃይላንድ ውሃው ላይ ይለጥፋሉ። ዳት ኢንዲኬትስ በጣም ክሊር የሆነ ነገር ነው፣ ምርጥ ነው፣ ጥሩ ነው እንደማለት። ፋርደር ዳውን ስትሪም ዌር ኑመሪየስ ትሪቢዩታሪስ ሜይ ሃቭ ጆይንድ ፎርሚንግ ኤ ሪቨር ዘ ዋተር ኢዝ ጀነራሊ ዋርመር ኤንድ ሞር ተርባይድ ቢኮዝ ኦፍ ዘ ሰስፐንደድ ሴድመንትስ ይላል። ዜን ተመልከቱ። አሁን እዚህ ጋር የተለያዩ ስትሪሞች አሉ ወይም የተለያዩ ምንጮች አሉ። እንደ ትሪቢዩታሪ ወይም እንደ ገባር ሆነው ይሰባሰባሉ። ይሰባሰቡና ላርጅ ሆነ ፍሎ የሚያደርግን ውሃ ይፈጥራሉ። ያ በትልቁ ፍሎ የሚያደርግ ውሃ ሪቨር እንለዋለን ወይም ወንዝ ብለን እንጠራዋለን ማለት ነው። ግን ወንዝን ከስትሪም አንጻር ስናየው ክሊር አይደለም፣ ክሊር አይደለም። በዛ ላይም ዋርም ጭምር ነው፣ ኮልድም አይደለም። ለምን ካል ክሊር የማይሆንበት ምክንያት ወንዝ እንግዲህ የተለያዩ ስትሪሞች በአንድ ላይ ሆነው በአንድ ኤሪያ አብረው ሲፈሱ እየሸረሸሩ ወይም ኢሮድ እያደረጉ ነው አፈሩን የሚሄዱት። አፈር አብሮ የተቀላቀለ ከሆነ የጎሽ ወይም ንጹህ ያልሆነ ውሃ አብሮ አለ ማለት ነው። ሴድመንት ወይም ደለል የሚባለው ነገር አብሮ ይኖራል ማለት ነው። The salt and nutrient contents of the stream and river increases from the head water to the mouth. እንግዲህ የስትሪምን በሉት የሪቨር ሳልት እና ኒውትራንት ኮንተንቱ እየጨመረ የሚመጣው ከመነሻው ወደ መዳረሻው አካባቢ በሄደ ቁጥር እየጨመረ ይመጣል። ሄድ ዋተር ሳር ጀነራሊ ሪች ኢን ኦክሲጅን። ሄድ ዋተር የምንለው የስትሪም ወይም የሪቨር ፓርት which is rich in oxygen በኦክሲጅን የበለጸገ ነው የውሃ ማለት ነው። A great diversity of fish and invertebrates inhabit unpolluted river and stream. Municipal, agricultural and industrial pollution degrades water quality and kill aquatic organisms. እንግዲህ ግሬት የሆነ ዳይቨርሲፋይድ የሆነ ፊሽ እና ኢንቨርትብሬቶች በዛ አይነት የውሃ አይነት ስፔሻሊ በሪቨር እና በስትሪም ውስጥ ይኖራሉ። በተለይ በርካታ በርካታ የሚባሉ አሳዎች
እዚህ አይነት የእንደዚህ አይነት ውሃ ላይ ይገኛሉ፣ ፍሬሽ የሆነ ውሃ ላይ ማለት ነው። ነገር ግን በአግሪካልቸር ምክንያት ሊሆን ይችላል፣ በኢንዱስትሪያል ፖሊሽን ሊሆን ይችላል፣ በተለያዩ ኬሚካሎች ምክንያት ኳሊቲው የዋተር ኳሊቲው እየቀነሰ በመጣ ቁጥር ብዙ አኳቲክ ኦርጋኒዝሞችን ኪል ያደርጋል። ብዙ አሳዎች፣ ብዙ ኢንቨርተብሬቶች ይሞታሉ ማለት ነው። ዳሚንግ ኤንድ ፍሉድ ኮንትሮል ኢምፔር ዘ ኒውትራል ፋንክሽኒንግ ኦፍ ዘ ስትሪም ኤንድ ሪቨር ኢኮሲስተም ኤንድ ትሪትን ማይግራቶሪ ስፒሽስ ሰች አስ ሳልሞን። ሶ እዚህ ጋር ያልነው ነገር ነው እንግዲህ ፍሉድ የሚበዛ ከሆነ ፍሉድ ምንለው የጎርፍ ማለት ነው። ጎርፍ ነገር የሚበዛ ከሆነ ዋተር ፖሊታንት የሚባሉት ወይም ውሃ በካዮች ነገሮች የሚበዙ ከሆነ የተለያዩ ኢኮሲስተም ወይም ሪቨር እና ስትሪም ኢኮሲስተም ዲስተርብ ይደረጋል ወይም ይረበሻል። ከዛም ውስጥ ላይ ያሉ የተለያዩ ስፔሽሶች ማይግሬት ያደርጋሉ፣ ወደ ሌላ ቦታ ይሰደዳሉ ማለት ነው። የተረፉት ያልተረፉትም ሊሞቱ ይችላሉ እንደማለት ነው። ስለዚህ ሪቨር ኤንድ ስትሪም የምንለው ይሄ ነው። ይሄ እንግዲህ ሪቨር ነው። ሪቨር ነው። ይህ ውሃ ከየት ነው የመጣ? ከተለያዩ ምንጮች ስብስብ ነው። ከላይ ወደ ላይ ስንሄድ የተለያዩ ምንጮች አሉ። እነሱ ምንጮች በአንድ ላይ እንደ ገባር ወይም እንደ ትርብተር ይሆኑና አንድን ወንዝ ይፈጥራሉ ማለት ነው። ምንጮቹ ክሊር የሆኑ ውሃ ናቸው፣ ወይም ቀዝቃዛ የሆኑ ንጹህ የሆነ ውሃ ነው። ግን በአንድ ላይ ተሰባስበው ወንዝን ሲፈጥሩ ውሃው እየጎሸ ይመጣል። እንደምታዩት እዚህ ጋር ውሃው እየጎሸ ነው አይደለ? ኦኬ፣ ጀስት ሰማያዊ ከለር ይኖረው ነበረ ክሊር የሆነ ውሃ ቢሆን ኑሮ ማለት ነው። ይህ ኢንዲኬት የሚያደርገው እንግዲህ ሴድመንት ስላለው ወይም ደለል ስላለው ነው። ደለል ማለት ደግሞ አፈሩን እየሸረሸረ ስለመጣ ማለት ነው። ስለዚህ ስትሪም ኤንድ ሪቨር ባዮ የምንለው ይሄንን ነው ማለት ነው። ሌላው እና የመጨረሻው ባዮ ምን ይባላል? ስቶሪ ኢስቱዋሪ ተብሎ ይጠራል። ስቱዋሪ ያ ስቱዋሪስ፣ ስቱዋሪ ሲበዛ ስቱዋሪስ ምን ማለት ነው? ስቱዋሪ ስቱዋሪ እንግዲህ የአማርኛ ትርጉሙ ማዕበል ገብ ይለዋል፣ ወይም ከማዕበል ጋር የተገናኘ እንደማለት ነው። ኦኬ ስቱዋሪ ሰምታይምስ ሙግዳፍ ብሎም ይፈተዋል ሙግዳፍ። ኤኒዌይስ ስቹዋሪስ ምን ማለት ነው? አን ስቹዋሪ ኢዝ አ ትራንዚሽን ኤሪያ ቢትዊን ሪቨር ኤንድ ሲ፣ በምንና በምን መካከል ያለ ቦታ ነው? በሪቨር እና በሲ ወይም በወንዝ እና በባህር መካከል ያለ ቦታ ዛት ስቹዋሪ ተብሎ ይጠራል። ሲ ዋተር ፍሎውስ አፕ ዘ ስቹዋሪ ቻነል ዱሪንግ ዘ ራይዚንግ ታይድ ኤንድ ፍሎ ባክ ዳውን ዱሪንግ ዘ ፋሊንግ ታይድ። ሲ ዋተር የምንለው እንግዲህ የባህር ውሃ ነው። ወዴት ፍሎ ያደርጋል? ፍሎ አፕ ዘ ስቹዋሪ ቻነል ዱሪንግ ዘ ራይዚንግ ታይድ። ታይድ ማለት የሞገድ የሚባለው ነገር በጨመረ ጊዜ ወዴት ይፈሳል ይላል። ዘ ስቹዋሪ ቻነል፣ ወደ ስቹዋሪ ቻናሉ ይፈሳል። ነገር ግን ታይዱ በመቀነሰ ጊዜ ደግሞ ወዴት ይመለሳል? ወደ ነበረበት ይመለሳል ይለናል። ኦኬ ታይድ እንግዲህ እዚህ ላይ እንደ ማዕበል በሚል ተርጉሙት። ማዕበል often high density of seawater occupies the bottoms of the channel and mixes a little with lower density river water at the surface. Salinity varies spatially within the estuary from nearly that of fresh water to that of the seawater. የሳሊኒቲው ደግሞ የጨውን መጠንም ስናይ በሁለቱ መካከል ነው። ጀስት የፍሬሽ ዋተር እና የሲ ዋተር አቬሬጅ ውሰዱት። ሲ ዋተር እንግዲህ የምንለው እንደ ውቅያኖስ እና እንደ ሲ አይነቶችን ነው። 3% ያክል ሳልት ኮንተንት አለው። ፍሬሽ ዋተር የምንለው ደግሞ ኦልሞስት ሌዛን 1% ያክል ጨው መጠን ያለው ነው። ስለዚህ የ1% እና የስሪን አቬሬጅ ብትወስዱት 2% ያክል ሳልት አለው ማለት ነው። የስቹዋሪ የምንለው ማለት ነው። ኒውትረንትስ ፍሮም ደ ሪቨር ሜክ ስቹዋሪ ኦኬ፣ ምን አለ? ኒውትረንትስ ፍሮም ደ ሪቨር ሜክ ስቹዋሪ ላይክ ዌትላንድ አሞንግ ደ ሞስት ፕሮዳክቲቭ ባዮምስ። እዚህ አካባቢ ላይ እንግዲህ ሀይ የሆነ ኒውትሬሽን አለ። ኒውትሬሽን ስላለ ልክ እንደ ዌትላንድ ደ ሞስት ፕሮዳክቲቭ ባዮም ልንለው እንችላለን። ስለዚህ
the most productive biome ይባሉት እነማን ናቸው ተብላችሁ ጠየቁ ዌትላንድ እና ምን ትላላችሁ እስቹዋሪ እስቹዋሪ ልትሉት ይችላልላችሁ ማለት ነው እስቹዋሪ salt marsh grasses and algae including the phytoplankton are the major producers in the estuary ምን ምን አለ ግራሶች አሉ ምን አይነት ግራሶች salt marsh የሚባሉ ግራሶች ወይም ሳሮች እና አልጌ including phytoplankton are the major producers in estuary እዚህ ውሃማ ቦታ ላይ ያሉ ፕሮዲውሰሮች ወይም ምግብ የሚያዘጋጁ እጽዋቶች እንግዲህ እዚህ የተዘረዘሩት ናቸው estuary support an abundance of worms oyster crabs and many fish species that humans consume እንግዲህ እኛ ሰዎች የምንጠቀማቸው የተለያዩ የአሳ ዝርያዎች አሉ ከዛ ተጨማሪ የተለያዩ ትላትሎች ወይም ወርሞችም እዚህ የውሃ ማክፈል ማለት ነው እንግዲህ ያው የውሃ ማክፈል ነው ልንለው እንችላለን because በሪቨር እና በሲ መካከል ያለ ኤሪያ ወይም ትራንዚሽን ኤሪያ ነው ስላልን ማለት ነው then many marine invertebrates and fishes use estuary as a breeding grounds on migrate through them to freshwater habitats upstream እዚህ አካባቢ ላይ እንግዲህ many marine invertebrates marine ውስጥ ወይም ጨዋማ ቦታ ላይ የሚገኙ invertebrates ወይም edentates ይባሉትና fishዎች ምንን ተቀሙታል ይላል estuary ተቀሙታል ለምን ለbreeding ማለት ነው ለመራቢያ or migrated through them to a fresh water habitat upstream ከማሪን ዋተር ወደ ፍሬሽ ዋተር ሙቭ ለማድረግም ይሄንን ስቹዋሪ የተባለውን ትራንዚሽን ኤሪያ ይጠቀሙታል ማለት ነው ስቹዋሪስ አር አልሶ ክሩሺያል ፊዲንግ ኤሪያ ፎር ዋተር ፎል ኤንድ ሰማሪን ማማልስ የተለያዩ በጨዋማ ውሃ ውስጥ የሚኖሩ ማማሎችም ልክ እንደ መመገቢያ ኤሪያም ይወስዱታል ይሄን ቦታ ማለት ነው feeling dredging and pollution from upstream has disturbed crucial worldwide እንግዲህ እዚህ ጋር የተዘረዘሩ processes the feeling dredging and pollution እዚህ አካባቢ የሚኖሩ living organismsዎችን whether plant or animal ሊሆኑ ይችላሉ disturb ያደርጋሉ ማለት ነው disturb ያደርጋሉ so በስዕል መታወት እንግዲህ estuary biome ምንለው ይሄንን ነው ይሄንን ነው እዚህ ጋር ምን አለ እንግዲህ ባህር አለ ባህር ከባህር የተወሰነ ስትርቁ ወይም ስትጓዙ ምን አለ ወንዝ አለ ስለዚህ በወንዝና በባህር መካከል ያለ ኤሪያ that is called estuary ብለን እንጠራዋለን አጠቃላይ ካራክተሩ ላይ ያየ ነው የተዘረዘሩ ነገሮች ናቸው ማለት ነው በመጨረሻም በዚህ ክፍል ውስጥ የምናየው የመጨረሻ ፖይንት ምንድነው ኢኮሎጂካል ሰክሴሽን ነው ኢኮሎጂካል ሰክሴሽን ምን ማለት ነው? Changes in the composition of terrestrial community are most apparent after severe disturbances such as volcanic eruption or glacier strip away all the existing vegetation. እንግዲህ terrestrial community ምንለው ወይም የብስ ላይ ያለን community compositions and night change ያረጋል change የሚሆነው እንግዲህ በተለያዩ disturbances ነው ምናልባትም የvolcanic eruption ወይም እሳተ ገሞራ ሊሆን ይችላል glacier ማለት እንግዲህ ግግር በረዶ ነው የሱ በረዶ መንሸራተት ምናምን ሊሆን ይችላል እነዚህ ነገሮች እንግዲህ exist ያረጉ የነበሩ vegetationዎችን ሊያጠፋ ይችላል ወይም compositionን ሊቀይረው ይችላል ማለት ነው the disturbed area the disturbed area may be colonized by variety of species which are gradually replaced by other species which are in turn replaced by still other species the process is called ecological succession ማለት ስለዚህ ecological succession ማለት የሆነ species የሆነ area ላይ ሰፍሮ ይኖራል ከዛም በተለያዩ disturbances አማካኝነት ያለቁ ሄድና ሌላ replace ይደረጋል ለምሳሌ የሆነ ቦታ ላይ አንድ የሆነ species ነው ዝርያ አለንበት ከዛ ሳተ ጎመራ እዛ አካባቢ ለተነሳ ሳተ ጎመራ በሚነሳበት ጊዜ እዛ አካባቢ ኖር የነበረው species ተሰዶ ማይግሬት አድርጎ ወደ ሌላ ቦታ ይሄዳል ሄዶ ያን ቦታ ሲለቀለት ሌላ species እዛ አካባቢ ሊፈጠር ይችላል ወይም መጥቶ ሊሰፈር ይችላል ማለት ነው ወይም ደግሞ glacier
የሚባለው የበረዶ ግግር ያለበት ኤሪያ አካባቢ ላይ የሚበቅል የሆነ ፕላንት አለን በል። ስለዚህ ያ ፕላንት ግላሸሩ በሚንሸራተትበት ጊዜ ወይም ግግር በረዶ በሚንሸራተትበት ጊዜ ሊወድቅ ሊጠፋ ይችላል። ከዛ ሌላ ምን ይበቅላል ማለት ነው? ሌላ አዲስ ስፒሺየስ ያለው ፕላንት ሊበቅል ይችላል። ስለዚህ አንደኛው ስፒሺየስ በሌላ ስፒሺየስ እየተተካካ የሚሄድበት ወይ ነው ኢኮሎጂካል ሰክሴሽን የምንለው። ኢኮሎጂካል ሰክሴሽን ስለዚህ ኢኮሎጂካል ሰክሴሽን ምንድን ነው ተብላችሁ ብትጠየቁ ዘ ሪፕሌስመንት ኦፍ ዋን ስፒሺየስ ባይ ዘ አዘር ስፒሺየስ ዲዩ ቱ ዲፍረንት ሪዝን፣ በተለያዩ ምክንያቶች አንደኛው ስፒሺየስ በሌላኛው ስፒሺየስ እየተተካካ ሲሄድ ዳት ኢስ ኮልድ ኢኮሎጂካል ሰክሴሽን። ዌን ዲስ ፕሮሰስ ቢግንስ ኢን ኤ ቨርቹዋሊ ላይፍለስ ኤሪያ such as a new volcanic islands or on the rubble or moraine ማለት ነው left by retreating glacier it is called primary succession. ይሄ ምን ማለት መሰላችሁ? አዲስ የሆነ ክሬቸር ሲፈጠር ማለት ለምሳሌ ቮልካኒክ ኢራፕሽን ተከስቶ ቮልካኒክ አይላንድ ላይ አዲስ የሆነ ለመጀመሪያ ጊዜ አዲስ የሆነ ፍጥረት ወይም ኦርጋኒዝም እዛ አካባቢ ላይ መኖር ሲጀምር ዲ ፕራይመሪ ሰክሴሽን ብለን ጠረዋል። መቼስ እሳተ ጎመሮ እንደተፈጠረ ወደው ህይወት ያለው ነገር እዛ አካባቢ አይኖርም። ቢኮዝ ኦልሬዲ እሳተ ጎመሮ እሳት ስለሆነ ማለት ነው። እሳት እሱ እሳት በርዶ ምን ብሎ ለብዙ ጊዜ ተቆየ በኋላ ለአመት ለሁለት አመት ከቆየ በኋላ ጀስት ተራራማ ቦታ ሆኖ ወይም የሆነ ላንድስኬፕ ፈጥሮ ወይም የሆነ የመሬት ገጽታን ፈጥሮ ይቆያል። ስለዚህ እዛ ቦታ ላይ የሆነ ሊቪንግ ኦርጋኒዝም ወይዘር ፕላንት ሊሆን ይችላል ወይም ደግሞ አኒማልስ ሊሆን ይችላል እዛ አካባቢ ላይ ይፈጠራል። ስለዚህ ይሄ መጀመሪያ የተፈጠረው ሊቪንግ ኦርጋኒዝም which is called primary succession እንለዋለን። ወይም sometimes ፖይነርም ልንለው እንችላለን። አሳሽ ማለት ነው ፖይነር ለመጀመሪያ ጊዜ ምን ያለ የመጣ ማለት ነው። ለምሳሌ ፕራይመሪ ሰክሴሽን ይላል። አሁን ይሄ ተመልከቱት አለት ነበር። ይሄ እንደምታዩት እዚህ ጋር አለት ይታያችኋል። አለቱ ላይ ምን በቀሉ? እነዚህ ፕላንቶች በቀሉ ማለት ነው። እነዚህ ፕላንቶች ስለዚህ እነዚህ ፕላንቶች ለመጀመሪያ ጊዜ ስለሆነ የበቀሉት they are said to be primary succession ተብለው ይጠራሉ። እነዚህ ፕላንቶች በሆነ አጋጣሚ ጠፍተው ደግሞ በእነዚህ ፍርስራሽ ወይም እነዚህ ዲኮምፖዝ ነው ሌላ ፕላንት ቢበቅል ያ ሰከንዳሪ ሰክሴሽን ብለን ጠራዋለን ማለት ነው። ሰከንዳሪ ሰክሴሽን ወይም ደግሞ እነዚህ ፕላንቶች ላይ የሚበቅሉ ሌሎች ፕላንቶች አሉ። ለምሳሌ ሞሰስ ፈርን ምናምን የሚባሉ ነገሮች ዛፎች ላይ የሚበቅሉ አሁን የድንጋይ ወይም የእንጨት ሸበቶ የሚባሉ የድንጋይ ከሆነ ድንጋይ ላይ የሚበቅል ሸበቶ ነው። የእንጨት ከሆነ ደግሞ ዛፍ ምናምን ላይ የሚበቅል ሸበቶ አለ። ጀስት ሞሰስ ሊች ምናምን የሚባሉት እነዛ ደግሞ ሰከንዳሪ ሰክሴሽን ልንላቸው እንችላለን። ዱሪንግ ፕራይመሪ ሰክሴሽን zoonotic life forms initially present are often prokaryotes and protists. prokaryotic እና eukaryotic የሚባል ነገር ካወቃችሁ most of the time prokaryotic የሚባሉ ትሩ የሆነ ኒኮለስ የሌላቸው living organismsዎች እንደማለት ነው። okay protists የሚባሉ ደግሞ አሉ። protist የሚባሉት like ለምሳሌ animal ፕላንት አልጌ ፈንጌ ምናምን እያልን ስንዘረዝር ፕሮቴስት የሚባልም ወይም የፕሮቶዞዋ አይነት ነገር ማለት ነው። ሊችስ ኤን ሞሰስ ዊች ግሮ ፍሮም ደ ዊንድ ብሎውን ስፖርስ አር ኮመንሊ ደ ፍርስት ማይክሮስኮፒክ ፎቶሲንተሳይዘርስ ቱ ኮሎናይዝ ሰች ኤሪያ ሞስት ኦፍ ዘ ታይም። እንግዲህ አብዛኛውን ጊዜ ሊች እና ሞሰስ እነዚህ የድንጋይ ሸበቶ የምንላቸው ነገሮች ብዙ ጊዜ ምን ይባላሉ? ፕራይመሪ ሰክሴሽን ናቸው። ኤንድ አልሶ ናውናስ ምን ተብለው ይጠራሉ? ፖይነር ተብለው ይጠራሉ። አሳሽ ማለት ነው። ለመጀመሪያ ጊዜ ቤር የሆነ ኤሪያ ላይ ወይም ባዶ ቦታ ላይ የሚበቅሉ ማለት ነው። ሶይል ዴቨሎፕስ ግራጁዋሊ አስ ሮክስ ዋይዘር ኢን ኦርጋኒክ ማተር አኮሙሌትስ ፍሮም ዘ ዲኮምፖዝድ ሪሜይን ኦፍ ኤርሊ ኮሎናይዘር። ከዛም እንግዲህ እነዚህ ሞሰስ እና ሊች የሚባሉት ድንጋይ ላይ ምናምን ከበቀሉ በኋላ እነዚህ ጀስት ሲሞቱ ወይም ዲኮምፖዝ ሲሆኑ እና በዌዘሪንግ ምክንያት የተለያየ አለት እየተፈረካከሰ ወደ አፈርነት ሲቀየር፣ ያ ማለት እንግዲህ እነዚህ ሞሰሶች እና ሊችኖች ዲኮምፖዝ ይሆናሉ ከሆነ ጊዜ በኋላ።
ዲኮምፖዚሽን እና እንግዲህ አፈር ደግሞ ክሬት የሚደረግበት ወይም የሚፈጠርበት ምክንያት አለቶች ሲፈረካከሱ ነው። አለቶች ላይ የተለያየ ወይዘሪንግ ፊዚካል ወይዘሪንግ ሊሆን ይችላል፣ ኬሚካል ወይዘሪንግ ተካሂዶ ሲፈረካከሱ ወይም ሲሰባበሩ ወደ አፈርነት ይቀየራል። ስለዚህ ወደ አፈርነት ተቀየረ ማለት አፈር ካለ ሌሎች ትልልቅ ፕላንቶችም የመብቀል እድል አላቸው ማለት ነው። ዋን ሶይል ኢዝ ፕሬዘንት ዘ ሊችስ ኤንድ ሞሰስ አር ዩዥዋሊ ኦቨርግሮን ባይ ግራስስ ሸርፕስ ኤንድ ትሪስ ዛት ስፕሮት ፍሮም ሲድስ ብሎውን ኢን ፍሮም ኒርባይ ኤሪያ ኦር ካሪድ ባይ አኒማልስ። ምን ማለት ነው እንግዲህ መጀመሪያ እንደ ሊችን እና ሞሰስ ያሉ ነገሮች ከበቀሉ በኋላ አፈር ደግሞ እየተፈጠረ ሲመጣ እነዚህ ሊችን እና ሞሰስ የተባሉት ሞር እያደጉ ከዛ በተጨማሪ ደግሞ ከነዚህ የተሻሉ ሌሎች ግራስ ሊሆን ይችላል ሸርፕ ወይም ቁጥቋጦ የሚባሉት ዛፎች ምናምን ዘራቸው በንፋስ ሊሆን ይችላል ኦር በአኒማልስ አማካኝነት መጥቶ እዛ አካባቢ ላይ ይበተንና መብቀል ይጀምራል። ኢቨንቹዋሊ አን ኤሪያ ኢዝ ኮሎናይዝድ ባይ ፕላንትስ ዛት ቢካም ዘ ኮሚኒቲስ ዶሚናንት ፍሮም ዘ ቪጅቴሽን ኦር ክላይማት ኮሚኒቲ። ምንድን ነው የሚለው? አን ኤሪያ ኢዝ ኮሎናይዝድ ባይ ፕላንትስ ዛት ቢካም ዘ ኮሚኒቲስ ዶሚናንት። በንፋስ አማካኝነት በርከት ያለ ዘር ከመጣ ስፔሻሊ የሆነ ፕላንት ዘር ከመጣ እና ያን አካባቢ ዶሚኔት የሚያደርገው ከሆነ ወይም በብዛት የሚይዘው ከሆነ ክላይማክስ ኮሚኒቲ ብለን ነው የምንጠራው። እንበልና ለምሳሌ የምታውቁትን ዛፍ እንጥራ። አሁን ለምሳሌ ወይራ የሚባል ዛፍ አለን በል፣ ዝግባ የሚባል ዛፍ አለን በል፣ ባህር ዛፍ የሚባል ዛፍ አለን በል። ከእነዚህ መካከል እዚህ አሁን የምንዋረው ኤሪያ ላይ ያማል በቮልካን የከራፕሽን አማካኝነት የተፈጠረ ኒው ኤሪያ ላይ በንፋስ አማካኝነት የባህር ዛፍ ዘር መጥቶ እዛ አካባቢ ቢበቅል እና ሌሎች ፕላንቶች ደግሞ በትንሽ አማውንት የሚኖሩ ከሆነ ያ ባህር ዛፍ የምንለው የዛፍ አይነት ዶሚናንት ይሆናል ወይም የበላይ ይሆንና ክላይማክስ ኮሚኒቲውን ይይዛል ወይም በብዛት እሱ ብቻ ይይዘውና የአካባቢ የባህር ዛፍ ኤሪያ ይሆናል ማለት ነው። Producing such communities through primary succession may take hundreds or thousands of years. Early arriving species and later arriving one may be linked by one of the three key processes. That is, እነዚህን ፕሮሰሶች ምንድናቸው? Facilitating, inhabiting, and tolerating. ባጭሩ, large የሆነ ኮሚኒቲን መፍጠር ከምን ተነስቶ ማለት ነው? ከፕራይመሪ ሰክሴሽን ተነስቶ ላርጅ የሆነ ኮሚኒቲ መፍጠር ከመቶ እስከ 1000 ዓመታት ያክል ሊፈጅ ይችላል። ከዛም ኤርሊ አራይቭ ያደረጉ ስፒሺየሶች ላተር አራይቭ ካደረጉ ስፒሺየሶች ጋር በተለያዩ ምክንያቶች ሪሌት ሊያደርጉ ይችላሉ ወይም ሊንክ ሊያደርጉ ይችላሉ። እሱም በፋሲሊቴቲንግ፣ በኢንሃቢቲንግ እና በቶለሬቲንግ ከሶስቱ በአንዱ ፕሮሰስ መጀመሪያ ላይ የነበሩ ስፒሺየሶች ኋላ ከመጡ ስፒሺየሶች ጋር ሊንክ ሊያደርጉ ይችላሉ ማለት ነው። ስለዚህ እስካሁን እያወራን ያለ ነው ስለምንድን ነው? ስለ ፕራይመሪ ሰክሴሽን ነው። ስለ ፕራይመሪ ሰክሴሽን ኢን ኮንትራስት ቱ ዘ ፕራይመሪ ሰክሴሽን ሰከንዳሪ ሰክሴሽን ኢንቮልቭስ ዘ ሪኮሎናይዜሽን ኦፍ አን ኤሪያ አፍተር ዘ ሜጀር ዲስትሪቢሽን ሃዝ ዲስተርባንስ ሃዝ ሪሙቭድ ሞስት በት ኖት ኦል ዘ ኦርጋኒዝምስ ኢን ዘ ኮሚኒቲ። ሰከንዳሪ ሰክሴሽን የሚፈጠረው እንግዲህ እዛ አካባቢ ሊቪንግ ኦርጋኒዝም እንዳይኖር ሲያደርጉ የነበሩ ዲስተርባንሶች ሙሉ በሙሉ ባይባልም አብዛኛው ሪሙቭ የሚሆን ከሆነ የተለያዩ ፕላንቶች ሊበቅሉ ይችላሉ ወይም የተለያዩ አኒማልሶች እዛ አካባቢ መኖር ይጀምራሉ ማለት ነው። እሱን ሰከንዳሪ ሰክሴሽን እንለዋለን። ያ ማለት ፕራይመሪ ሰክሴሽን ከመጣ በኋላ ወይም የተወሰነ ጊዜ ተቆዩ በኋላ በኋላ የሚመጡ ሌሎች ስፒሺየሶችን ነው ሰከንዳሪ ሰክሴሽን የምንለው ማለት ነው። Following the disturbance, the area may return to something like its original state. For instance, in a forested area that has been cleared for farming and later abandoned, the earliest plants to recolonize are often herbaceous species that grow from the woodblown or animal-borne seeds. ምን እያለ ይመስላችሁ? መጀመሪያ ላይ የሆነ ቦታ ላይ የሆነ ጫካ ነበር።
ጫካ ነበር ማለት ኦልሬዲ ፕራይመሪ ሰክሴሽን ነበረ ማለት ነው። ኦኬ። ከዛ ሰዎች ለፋርም ብለው ወይም ለአግሪካልቸር ብለው ያንን ዛፍ መነጠሩትና ቤራ ባዶ አደረጉት ማለት ነው። ቤርላንድ ራቁት የሆነ ምድረ በዳ አደረጉት፣ ምንም ዛፍ የሌለው። ከዛ ሲያርሱ ኑረው ለተወሰነ ጊዜ ቢተውት ባዶ መሬት ቢያደርጉት ዝም ብሎ አፈሩ ብቻ ይቀመጥ፣ ፕላንቶች ይበቅላሉ። እነዚያ ፕላንቶች እንግዲህ ዘራቸው በነፋስ አማካኝነት ከሌላ ቦታ መጥቶ ሊሆን ይችላል፣ ወር በእንስሳቶች ጸጉር ላይ መጥቶ ሊሆን ይችላል። እዛ አካባቢ ለመብቀል ይጀምራል ማለት ነው። ስለዚህ ለመጀመሪያ ጊዜ አይደለም መብቀሉ፣ ከዛ በፊትም ሌላ ጫካ ነበር የተመነጠረ ማለት። ስለዚህ እነዚህ ለሁለተኛ ጊዜ ስለሆነ እየበቀሉ ያሉ ዲያር ሰከንዳሪ ሰክሴሽን፣ ሰከንዳሪ ሰክሴሽን ብለን እንጠራለን ማለት ነው። ኢፍ ዘሪ ሃዝ ኖ ቢን በርንድ ኦር ሄቪሊ ግራይዝድ ውድ ሸርፒ ሜይ ኢን ታይም ሪፕሌስ ሞስት ኦፍ ዘ ሃርባኬ ስፒሽስ ኤንድ ፎረስት ትሪስ ሜይ ኤቨንቹዋሊ ሪፕሌስ ሞስት ኦፍ ዘ ሸርፕስ። እንግዲህ መጀመሪያ ሳር ነገር ነው የሚበቅለው እዛ ቦታ ላይ። ከዚያ ያ ሳር የሚባለው ነገር ግራይዝ የማይደረግ ከሆነ ወይም የማይጋጥ ከሆነ ወይም እንዲጠፋ ካልተፈለገ ዝም ከተባለ ቆይቶ ውድ ሸርፕስ ወይም እነዚህ ቁጥቋጦች ይበቅላሉ። ቁጥቋጦች ቆይተው በምን ይተካሉ? በሃርባ ኬስ ስፒሽስ ይተካሉ። እነዚህም ስፒሽሶች አሁን በማን ይተካሉ? በፎሬስት ትሪ ወይም በትላልቅ ዛፎች ይተካሉ ይላል። ይህ እንግዲህ መተካካት ዛት ኢዝ ሰክሴሽን፣ ኢኮሎጂካል ሰክሴሽን ተብሎ ይጠራል ማለት ነው። ሰው እዚህ ላይ ሰከንዳሪ ሰክሴሽን ማለት ይሄ እንደምታዩት የተመነጠረ ዛፍ ነው። ዛፉ ተመንጥሯል። ተመንጥሮ ባዶ ቦታ ሲተው የሚበቅል እጽዋት አለ። የመጀመሪያውን እጽዋት አስወግደ ነው ሌላ እጽዋት ሲበቅል፣ ዛቴ ሰከንዳሪ ሰክሴሽን ይባላል ማለት ነው። ወይም ቀለል ባለ አማርኛ ጀስት በሰው እስቲ ላስተምራችሁ። በሰው የሆነ ቦታ ላይ የሆነ ሰዎች ይኖራሉ፣ የሆነ የዘር ግንድ ያላቸው ሰዎች። ከዛ እነዛ ሰዎች ተፈናቅለው ወደ ሌላ ቦታ ሄዱ እና ተፈናቀሉበት ቦታ ላይ የሌላ የዘር ሀረግ ያለው ሰው መጥቶ መኖር ጀመረ። ስለዚህ ባዶ ቦታው ላይ ሲኖሩ የነበሩት ሰዎች እንደ ፕራይመሪ ሰክሴሽን አድርጋችሁ ምሳሌ ውሰዱ። እነዛን አስወግደው የተተኩት ሰዎች ደግሞ ሰከንዳሪ ሰክሴሽን፣ የተተኩት እንደማለት ነው። በቃ ጀስት በዛ ቋንቋ መረዳት ትችላላችሁ። ግን እሱ ማለት አይደለም ሳይንሱ። ሳይንሱ ሰዎችን በሰው መተካት ሳይሆን ሰው ሰው ነው፣ አንድ ስፒሽየስ ነው። ሆሞ ሳፒየንስ የሚባለ የሰው ዝርያ ነው ያለው። እዚህ ጋር ግን እያየን ያለ ነው ትልልቅ ትሪዎች ወይም ዛፎች እንትን ዲፎሬስት ሲደረጉ ወይም ሲመነጠሩ በኋላ ተተክቶ የሚበቅለው እጽዋት ነው ሰከንዳሪ የምንለው። ዛፍ ተመንጥሮ ለእርሻ ውሎ ያ ቦታ ወደው ዛፍ አይበቅልም፣ ነው ሌላ እጽዋት ነው የሚበቅለው። ስለዚህ ስፒሽየሱም የተለያየ ነው እንደማለት ነው። ኤኒዌይስ ሌታሲ እዚህ ጋር ኬተርም አለን። ኬተርሞችን እኔ እስኪ ክላይማት ኮሚኒቲ ማለት ማለት ነው ኤስቴብል ኮሚኒቲ ዛት አንደርጎዝ ሊትል ኦር ኖ ቻንጅ። ክላይማት ኮሚኒቲ የምንለው የሆነ ኤሪያ ላይ ዶሚናንት የሆነ ብዙም ቦታ ሸፍኖ የያዘ ለምሳሌ የሆነ ፎሬስት ኤሪያ ብትወስዱ እዛ ፎሬስት ውስጥ የሚበዛ የሆነ ተክል ይኖራል። ጫካ ላይ ለምሳሌ ዋርካ፣ ዝግባ፣ ወይራ የሚባል ዛፍ ቢኖርና የወይራው ቁጥር የሚበዛ ከሆነ ክላይማት ኮሚኒቲ እንለዋለን፣ ወይም ዶሚናንት የሆነው የበዛውን ማለት ነው። እና ለረጅም ጊዜ እዛ አካባቢ ላይ ሲኖር በመጠንም በምንም ሳይቀንስ ለብዙ ጊዜ መቆየት የሚችል ከሆነ ዳት ኢዝ ክላይማት ኮሚኒቲ። ሊሚትድ ፋክተርስ ማለት ማለት ነው ሊሚትድ ፋክተር ኤኒ ባዮቲክ ኦር አባዮቲክ ፋክተር ዛት ሪስትሬት ዘ ኤግዚስታንስ ነምበር ሪፕሮዳክሽን ኦር ዲስትሪቢሽን ኦፍ ኦርጋኒዝም። ሊሚትድ ፋክተር ማለት ማለት ነው ይለናል። ባዮቲክ ፋክተር ሊሆን ይችላል፣ ወር አባዮቲክ ህይወት አለው ወይም ህይወት የሌለው ነገር ሊሆን ይችላል። ግን የሆነን ኦርጋኒዝም እዛ አካባቢ ላይ እንዳይኖር ሪስትሪክት የሚያደርግ ቁጥሩን የሚቀንስ ሪፕሮዲስ እንዳያደርግ የሚያደርግ ወይም ደግሞ ዲስትሪቢዩት የሚያደርግ ማነው ዲስተርብ የሚያደርግ የሚረብሽ ከሆነ ወይም ደግሞ የኦርጋኒዝሙን ዲስትሪቢሽን አፌክት የሚያደርግ ከሆነ ዛትስ ሊሚትድ ፋክተር ይባላል፣ ወይም ሊሚቲንግ ፋክተር። ፕራይመሪ ሰክሴሽን ደግሞ ስና የቆየው ነገር ነው። ኮሎናይዜሽን ኦፍ ዘ ባረን ላንድ ባይ ፖይነር ኦርጋኒዝም። ፖይነር ማለት አሳሽ፣ መጀመሪያ ላይ የተገኘ ሊቪንግ ኦርጋኒዝም ማለት ነው። ስለዚህ ፕራይመሪ ሰክሴሽን የምንለው
ባዶ ቦታ ወይም ባረ ላንድ ላይ መተው ኮሎናይዝ ያደረጉ ወይም ያን አካባቢ የገዙ ወይም ቅኝ የያዙም ብለው ኦርጋኒዝሞች ወይም ፖይነሮች ዴያር ሳይድ ቱ ቢ ፕራይመሪ ሰክሴሽን እንላለን። ሰከንዳሪ ሰክሴሽን የምንለው ደግሞ a sequence of change that takes place after the community is disturbed by a natural disaster or human action. ያ ማለት መጀመሪያ ላይ የነበረ ሰክሴሽን አለ ወይም ፕራይመሪ ሰክሴሽን በተፈጥሮ ክስተት ሊሆን ይችላል፣ በሰው ሰራሽ ሊሆን ይችላል። ዲስተርብ ተደርጎ እንዲጠፋ ከተደረገ በኋላ ለሁለተኛ ጊዜ የሚነሳው ሊቪንግ ኦርጋኒዝም ወይም የሚፈጠረው ሊቪንግ ኦርጋኒዝም ሰከንዳሪ ሰክሴሽን እንለዋለን። ሰክሴሽንስ ምን ማለት ነው? ዘ ኦርዲናሪ ናቹራል ቼንጅ ዛት ቴክስ ፕሌስ ኢን ዘ ኮሚኒቲ ነው። በኮሚኒቲ ውስጥ የሚከሰት ሂደት ነው ሰክሴሽን፣ መተካካት፣ አንደኛው ኦርጋኒዝም በሌላኛው ኦርጋኒዝም መተካካት ማለት ነው። ስለዚህ የሆነ ኦርጋኒዝም ሆነ አካባቢ ላይ እየኖረ ምቹ ሁኔታ ካልተፈጠረለት ያን አካባቢ ጥሎት ይሄድና ያን አካባቢ ጥሎት ሲሄድ ደግሞ ሌሎች ኦርጋኒዝሞች የሚተኩ ከሆነ ታሲ ሰክሴሽን ነው። ቶለራንስ ማለትስ ምን ማለት ነው? ዘ አቢሊቲ ኦፍ አን ኦርጋኒዝም ቱ ዊዝስታንድ ቼንጅ ኢን አባዮቲክ ኤንድ አባዮቲክ ኤንቫይሮንመንት መቻል ማለት ነው። ቶለራንስ መቻል። ስለዚህ የሆነ ኦርጋኒዝም በባዮቲክ ፋክተር ወይም አባዮቲክ ፋክተር ሊሆን ይችላል፣ ህይወት ያለው ወይም ህይወት የሌለው ተጽዕኖ ሊሆን ይችላል፣ እሱን ነገር መቋቋም የሚችል አቅም ካለው ዳት ኢስ ቶለራንስ እንለዋለን ማለት ነው ጋይስ። ስለዚህ የዛሬው ክላስ ከሞላ ጎደል ይህን ይመስል ነበረ። አይ ቲንክ ክሊር እንደሆነላችሁ ተስፋ አደርጋለሁ። በሚቀጥለው በፓርት 4 ኢኮሎጂካል ሪሌሽንሺፕ በሚል ቶፒክ የምንገናኝ ይሆናል። እስከዛው ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ።